አንድ ሄክታር ላይ ነቅዬ ወደዛኛው ስራ ገባው ከዛ በኋላ ግን ዛሬ እዚጋቤር መዝገን አራት ሄክታር ነው ያረሱት በዚህ አመት ማለት ነው የእርሻ ማሳቸውን ያስያዙትን ባህር ዛፍ እየነቀሉ ወደ ሰብል ማምረት የገቡበት ሁኔታ እንዳለ ነው ምንመለከተው በአሁኑ ሰዓት ከሄክታር ከባህር ዛፍ የሚገኘው ና ከሄክታር ከይል የሚገኘው አይመጣጠን ባህር ዛፍ መተከል ያለባቸው ቦታዎች ይኖራሉ ማርጅናል የሆኑ ኤሪያዎችን ለሰብል ዳሞ የሚያስፈልጉ ቦታዎችን በሰብል ብንጠቀም ጤና ተመልካቾቻችን እንደምሰነበታችሁ ይህ የወደ ገጠር ፕሮግራማችን ነው ዛሬ የተገኘንበት ቦታ ደግሞ ኦሮሚያ ክልል ምዕራብ ሸዋ ዞን ሆለታ ወረዳ ገልገል ኩዩ ቀበሌ ውስጥ ነው የዚህ ቀበሌ አርሶ አደሮች ደግሞ አንድ ለየት ያለ ተግባር አከናውነዋል ባህር ዛፍን ነቅለው አንስተው በቦታው ዋና ዋና ሰብሎችን ማምረት ችለዋል ለመሆኑ እነዚህ አርሶ አደሮች ይህን ተግባር እንዴት ሊያከናውኑ ቻሉ የሚለው የዛሬው የወደ ገጠር ፕሮግራማችን ቅኝት ነው አብራችሁ እንድትቆዩ በአክብሮት እንጋብዛለን ያምሌ አማ ወላልቴ ያምሌ አማ አማ በአንድ ፍቃደኛ አርሶ አደር አማካኝነት ተሞክሮ ስኬታማ መሆን የቻለ ይህ ባህር ዛፍን ነቅሎ ዋና ዋና የምግብ ሰብሎችን የማልማት ጥረትና እንቅስቃሴ ዛሬ ላይ 96 ወንዶችንና 75 ሴቶችን በድምሩ 1 እንደ አርሶ አደሮችን ማሳተፍ ችሏል በዋነኛነት ይህንን ስራ ለመስራ ስንነሳሳ በአርሶአደሩ አደሩ ዘንድ የነበረው ተግዳሮት ባህር ዛፍ የነበረን ማሳ ሰብል ማምረት የሚቻልበትን አስተሳሰብ በአርሶ አደራችን ስላልነበረ እነሱን የማሳመኑ ስራ በጣም ከባድ ነበረ ነገር ግን በተከታታይ በሰጠናቸው ስልጠናዎች እና አምና ላይ በአንድ አርሶ አደር ላይ በሰራ ነው ሰርቶ ማሳያ ሙከራ ላይ የቋሚ ባህር ዛፍ ተክል በተለይ ደግሞ በእርሻ ማሳ ላይ የነበረውን እንዴት ሰብል ማብቀል እንደሚቻል ባሳየ ነው የሰርቶ ማሳያ ስራ ላይ አርሶ አደሮች ተሞክረውን እንዲወስዱ በማድረግ ያንን ተሞክሮ እንግዲህ በዘንድሮ አመት በመጠቀም በስፋት ይህን አካባቢ እንደምትመለከቱት በባህር ዛፍ በከፍተኛ ሁኔታ የተወረረበት ሁኔታ ነበረ ስለዚህ አሁን ላይ ከአምነው በተሻለ አርሶ አደሩ ያንን ግንዛቤውን በማሻሻል ይህንን ስራ በስፋት እይጠቀምበት ያለበት ሁኔታ ነው ያለው ባርዛፉን ለመንቀል ያነሳሳን እንግዲህ ሁሉ እየተወደደ ሄደ ባርዛፍ ለአምስት ወይ ለአራት አመት ነው የሚደርሰው ይህሉን ደግሞ አወዳድረን ስናየው የባርዛፍ ዋጋና የሂል ዋጋ በጣም የተለያየ ነው አንድ አመት የሄለ ዋጋና የአራት አመቱን ባርዛፍ ዋጋ በጣም ሰማይና ምድር ሆነ ከዛ ባርዛፉን መንቀል ና ባርዛፉን እንድናጠፋ ያደረገን እሱ ነው ለሁለት ነገር ነው ያገለግለን ማለት ነው ገለባው ለከብቶቻችን ምግብ ይብሏል ዘሩ ደግሞ እኛን ያገለግለናል በቴሌቪዥንም ያ ነበረ ሁለታ ግብርና ምርምርም ያስተምሩ ነበር ያኔ ሰው ጥቅም እንዳለ አልቆጠሩ እኔ ግን በዛን ሰዓት እኔ በቃ ውሳኔ ነው ገቢቼ ቤት እያ ነገር ያደረግኩት አንድ ክታር ላይ ነቅዬ ወደዛኛው ስራ ገባው ከዛ በኋላ ግን ዛሬ እዚጋብሔር መዝገን አራት ክታር ነው ያደረስኩት በዚህ አመት ማለት ነው በርዛፍና ህልግ ምንም አይገናኝም ለምን ብትል እኔ አሁን ከ1 ሄክታር እስከ 30 ከ30 እስከ 35 ኩንታል አገኛለሁ ብዬ ተስፋ አደርጋለሁ መጀመሪያም እስከ ሰላሳ አገኝ ነበረ በዚህ አመት ግን እህሉ በጣም ስለያዘልኝ እንክብካቤም በጣም ስለሰራው ከዛ በላይ አገኛለሁ ብዬ ነው ተስፋ የሚያደርገው ከዚህ በፊት ከዛሬ 50 60 አመት አካባቢ ባርዛብ ነው ይሄ ባርዛብ በሂደት በሂደት ራሱም እያረጀ ሲሄድ እንደገና ደግሞ በገበያ አንጻሪም የሚሰጠን ሽሽጤን የምንጠቀመው ጥቅም በጣም አናሳ በመሆኑና የእርሻ መሬትም አስፈላጊ ሆኖ በመገኘቱ ይህንን አጠቃላይ በተቻለ መጠን ነቅሌን ይህን የሚያክል እህል ዘርተናል አሁን የሚታየው እንደሚታየው ብዙ ድካም አለው ብዙ ስራዊት ተሰርተዋል ያው እንግዲህ ያው የተሻለ ውጤት እናገኛለን ብለን ነው ይህን የዘራ ነው ባህርዛፉን ነው ያው በአሁኑ ሰዓት ከሄክታር የሚገኘው የሚገኘውና ከሄክታር ከይል የሚገኘው አይመጣጠን ባርዳፍ የሚደርሰው በአራት 4 ነ ከሄክታር የሚገኘውና በአመት ከሄክታር የሚገኘው ይህል አይመጣጠንም ይህል ነው የሚበልጠው በዚህ ነው ገበሬ ያው ትምህርትም ከምርምር በመውሰድ ከግብርና ምርምሮች ጋር ጥናት እያደረገ እየተመካከረ ይህን ነገር ሊያጠፋ ቻለ አምና ይሄ የምታወት ባርዛፍ ጠቅላላ ከማዶም ያለው ወድም ያለው ባርዛም ነበር በአንድ አመት ውስጥ ነው ገበሬ ይህንን ያነሳ የመደጥሩ አምና ባርዛም ነበር በዚህ ሰዓት በ205 በአንድ አመት ነው ይሄን ያለ ዘንድሮ አሁን ደሞ ወደፊት ይሄ ጠቅላላ በመጪ አመት በ2016 የለም ዘር ነው የሚሆነው ይሄ ነው እንጂ አሁን ይሄ ተመረጠረ ነው እንግዲህ ሰው ጓሮ ጓሮ አጥር ካል ተከለ በስተቀር ካለ ወደፊት ወደ ሄል ነው የሚመልሰው ማሰው ይህ በዳቦስ እንዴ በጤፍና በምግብ ገብስ የተሸፈነ ከ80 ሄክታር በላይ የሆነ ማሳ ቀደም ሲል ሙሉ በሙሉ በባህር ዛፍ የተሸፈነ ስፍራ ነበር አርሶ አደሮቹ ባህር ዛፉን ነቅለው በቦታው የምግብ ሰብሎችን ቢያለሙበት የተሻለ ተጠቃሚ መሆን እንደሚችሉ የግንዛቤ ትምህርት ከመስጠት ጀምሮ ሌሎች አስፈላጊ ድጋፎችን ተከታታይነት ባለው መልኩ በመስጠትና በማቅረብ በዋናነት የተሳተፈው ደግሞ የሆለታ ግብርና ምርምር ማዕከል ነው እንደሚታወቀው በንድፍ ሀሳብ ስልጠና ብቻ የአርሶ አስተሳሰብ መቀየር አይቻልም ስለዚህ በደንብ ሙሉ ፓኬጁን የጠበቀ ስልጠና ከሰጠን በኋላ እንደ ምርምር እኛ የሰርቶ ማሳያ ሰርተን ማሳየ ስለነበረብን ያንን ሰርቶ ማሳያ በደንብ በማየታቸው ለውጡም በመመልከታቸው ያ የበለጠ እንዲሰሩ የበለጠ ተነሳሽነታቸው እንዲጨምርና ከአምና ከነበረውም የአርሶ አደር ተሳትፎ በቁጥርም እንደዚሁም ደግሞ አጠቃላይ በሰብል የተሸፈነው ማሳም ያደገበት ሁኔታ ነው የነበረው ግን እርሻ ላይ ው እንደሚታወቀው አልፎ አልፎ ማሳው ላይ አሁንም እንደምትመለከቱት ቀሪ ጉቶች አሉ ስለዚህ ያንን በማሽ ለመስራት ያን ነገሮችን ምቹ ስለማያደረግልን አርሶ አደሩ ማድረግ በሚችለው የአስተራረስ ዘዴ ተጠቅሞ ያረሰበት ሁኔታ ነው ያለ ከምርምር መጀመሪያ ስልጠና ተሰጠን ከስልጠና ቀንጥሎ ጥሎ እህል አሁን ምርት ዘር ከነሱ አገኘን ከነሱ ሁለተኛ ደግሞ በድግበ በደጋጋሚ መጥቶ ያውናል የግብርና ባለሙያዎች ማለት ነው እነሱ በእነሱ እርዳታ ነው ለዚህ ቦታ የበቃ ነው ከዛም በኋላ እኔ ጀመርኩት ከዛ እንዳሉ አነሱት ክላስተር እንዲሆን ተባለና ተመከረ ከዛ በኋላ ስልጣና ተሰጠን በክላስተር እንዲ የሚታየው ላይ ሰራ ነው ማለት ነው እኔ አሁን ከዚህ ላይ አራት ተክታ ነው ሰራው እዚህ ቦታ ላይ ቀጥሎ ደግሞ እንደ የምታዩት አሁን ከኛ ያሉት አሁን ከኔ ጋር የሰሩት ናቸው በክላስተር ማለት ነው ክላስተር አንደኛው ጥቅሙ በትብብር ተሰራለ በቃ በቃ እንደዛ የአንድ ሰው ሲሰራ እንዲህ ተሰባስበ ትረደዋለ እሱም ደግሞ በተራው መጥቶ ይረዳሃል ይአንደኛው ይሄ አሁን እኔ አሁን ጥሩ ሆነ ይሄ ባይሆን ኑሮ ማለት ነው ለቀጣይ መጥ እንደኔ ሰርቶ ለማሳየት ይለፋል ሰርቶ ለማግኘት ይሰራል ያ ነገር ነው ሁለት ሀገሩና ምርምር መካከል በተለያዩ ነገር በጣም ይረዳናል ይጠቅመናል የሙዋዊ ገዛ ያደረጉልናል በተጨማሪ ደግሞ በመሬታችን ላይ በአሲድ እንዳይጠቃ ኖራም ይራጩልናል እንደገና ስልጠናም ሴሚናርም አልፎ አልፎ ስለሚሰጡን አሁን ሰፋፍተን ወደ ሀያ ምናምን ገበሬዎች ሆንናል አሁን ወደ አስራ ሰባት ሄክታር የሚሆን መሬት ነው በአጠቃላይ በጋራ ያረስ ነው እና አሁን እንደዚህ የዘራ ነው በዋንነት የሚረዳን ነው ግብርና ምርምር ማካከል ነው ይሄ ኢኒሽቲቭ የተጀመረው ከወረዳ ግብርናው ጋራ እና እንደዚሁም ደግሞ ከወረዳው ከተማ መስተዳደር ጋር ይሄ ስራ ተጀመረ ከዛ ከስምንት ከተለዩ የሆለታ ከተማ አበሌዎች ይሄ ገጠራማው አካባቢ ነው ይሄ ስራ ተጀመረ ይሄንን ከባህር ዛፍ ጋር በተያያዘ አምና ይሄ ተሞክሮ ሲጀመር ምንድን ነው አርሶ አደሩ እንግዲህ በከተማ መስፋፋት እንደዚሁም ደግሞ በተለያየ አጋጣሚ ባህር ዛፍ አፈር በአፈር አሲዳማነት እንደገና ደግሞ በፈር የአፈር ለምነት እየቀነሰ ሲሄድ ባህር ዛፍ የእርሻ መሬት በአብዛኛው እየወሰደ የሄደበት ሁኔታ ነው ያለው እና ይሄ ደግሞ ያው ይሄ የሰብል ምርቶች በብዛት እንዲቀንሱ አድርጓል እንደገና ደግሞ የእህል ዋጋም እየተወደደ ነው የመጣው እንግዲህ አሁን ሁላችንም እንደምናውቀው ስንዴ እስከ ስድስት ሺህ እንደዚህ የሚሸጥበት ሁኔታ ነው ያለው ጤፍ ከ 1 ሺህ በላይ ና 1 ሺ አካባቢ የሚሸጥበት ሁኔታ ነው ያለው ገበሬው ሀሳቡን እየቀየረ መጣ ማለት ነው ከዚህ የተነሳ ከአካባቢው ካሉት ባለሙያዎች ከምርምር ማዕከል እንዲሁም ደግሞ ከአካባቢ መስተዳደር ጋር ውይይት ተጀመረ ከዚህ በመነሳት እንግዲህ ገበሬው መሬቱን ወደ ሰብሎች ለመቀየር ይህንን በባርዛፍ የተወረረውን አካባቢ ወደ ሰብሎች ለመቀየር ቴክኖሎጂ ገዛ ያስፈልገው ነበር ስለዚህ ውይይቶች ሲደረጉ ለምን በትንሹ አንሞክርም በሚል ባለፈው በ2014 ዓም ለገበሬ ስልጠና ተሰጠ አንድ ፈቃደኛ ገበሬ ነው የነበረው ያኔ ለሱ ስልጠና ተሰጠ ከዛ በኋላ ባርዛፍ ተቆርጦ አጋጣሚ ሶስት ሄክታር ነበር የሰጠውሱ። ሶስት ሄክታር ሰጠ ሶስቱም ሄክታር ላይ የምግብ ስንዴ ነበረ የዳቦ ስንዴ ነበረ የተዘራው አጋጣሚ ሆኖ የዳቦ ስንዴ በጣም ውጤታማ ሆነ በሄክታር ወደ 35 ኩንታል ነው የሰጠው በኢትዮጵያ ቀደም ሲል የእርሻ መሬቶች የነበሩ ነገር ግን በጊዜ ሂደት ለምነታቸው ቀንሶ አስፈላጊውን የምርት መጠን መስጠት ባለመቻላቸው አርሶ አደሩ ወደ ባህር ዛፍ ማልሚያነት የቀየራቸው በርካታ ስፍራዎች አሉ ከዚህም በተጨማሪ ተጨባጭ በሆነ ሳይንሳዊ ጥናት የተደገፈ ባይሆንም ባህር ዛፍ የበቀለበት መሬት ወደ እርሻ መሬትነት ቢመልሱት ሰብል ሊያለም አይችልም የሚል እሳቤ አለ የእነዚህ አርሶ አደሮች ተሞክሮ ደግሞ ከዚህ እሳቤ በተቃራኒ የቆመ ነው እዚህ ላይ የባህር ዛፍን ተፈጥሯዊ ባህሪ በመቃኘት ሁኔታውን የሚያስረዳ የባለሙያ ማብራሪያ ያስፈልጋል ባህር ዛፍ እንደ ሌሎቹ እነዚህ ረጅም ጊዜ የሚቆዩ ማለት አኗዋል ያለ አመታዊ ሰብል ያልሆነ አራት አምስት ስድስት ሰባት እንደዚህ ማለት ነው የሚቆይ ከሚቆዩ ፕላንቶች አንዱ ነው እና ያው ለምርት የሚደርሰው አሁን ለወራጅ ለምናምን የምንለው የሚደርሰው በትንሹ አራት አምስት አመት ይፈልጋል እና ኔቸሩ ፈጣን እድገት ካላቸው ተክሎች ውስጥ ነው ፋስት ግሮወር ነው ያንን ፈጣን እድገቱን ለማስቀጠል እንግዲህ አፈር ውስጥ ያሉ ማዕድናትን በጣም ይጠቀማል በጣም ኤግዞስቲቭሊ ኒትሪንት ስለሚጠቀም ያለው ይታ እንግዲህ መሬት ውስጥ ያለውን ኒትሪንት ስለሚጨርስ ሰብል አይበቅልም የሚል እሳቤ ነው ያለው ያ እሳቤ ግን የሁሉም ሰው እሳቤ አይደለም ይጨርሳል የምል አለ ምንም አያደረግም የምልም አለ ስለዚህ ኮንትሮቨርሽዋል የሆኑ ሀሳቦች አሉ ባርዛፍ ኤሪያ ላይ እንደ አገር አንድ ላይ የወደቀ ነገር ሀሳብ የለውም አሁን እኛ ግን እዚህ ጋር ነው ያው ባርዛፍን ቆርጦ ከተቻለ አፕሩት አድርጎ ነቅሎ ካልሆነም ደግሞ አሁን ባለበት ጉቶ ሌብልም መልካም እህል ማግኘት እንደሚቻል ያው ታይቷል እንግዲህ ማየት ማመን ስለሆነ ይሄ ሁኗል በተፈጥሮ ዛፍ በተለይ ቶታል ናይትሮጅን እና ፎስፈረስን ከመሬት ውስጥ እንደሚያሟጥጥ ምንም ክርክሪም የለውም እንትንም የለውም ፋክት ነው በጣም ኒውትሪየንቶችን አብዞርብ ያደርጋል። በተለይ ስፔሻሊ ደግሞ ቶታል ናይትሮጂን ና ለእጽዋቶች ለክሮፕ አመታዊ ለሆኑ ክሮፖች በተለይ በጣም የሚፈለገው ምርታማ የሚያደርጉት ደግሞ እነዚህ ሁለቱ ናቸው ሞሮፍ በአብዛኛው አሁን ግን ይሄ ነገር ሲቆረጥ ፎሊያጁ ይሄ ቅጠላቅጠሉ እዚሁ ነው የሚቀረዋል እዚሁ ነው የሚቀረው ሌላ ደግሞ እነዚህ ልጣቹ እዚህ ቀርቶ በሚበሰብስበት ሰዓት የወሰዳቸውን ኒትሮንቶች ሞሮ ለስ ወደ መሬት እንደሚመልስ ሊትሬቸሮች ይናገራሉ ሀገር የተሰራ ሊትሬቸር ከፎሊያጁ እና ከዚህ ከባርኩ ይሄ ልጣጩ እዚህ ላይ ሲበሰብስ ከጊዜ እንትን ያው ኑትረንቶቹ እንደሚመለሱ ሊትሬቶች በትክክል ይናገራሉ ይሄ ነው እንግዲህ ያለው እውነት እንግዲህ እኛም ኦብዘርቬሽን ነው ይሄ አሁን እዚህ ጋር ልናወራ የምንችለው ሳይንቲፊክ ኤቪደንስ ስታስቲካሊ አናላይዝ ለተደረገ ዳታ ቤዝ የሆነ ነገር የለንም ከገበሬው ተነሳሽነትና ከኛ ተመራማሪዎች ፍላጎት አስ ኦብዘርቬሽን ተሰራ ትንስዬ ሄክታር ላይ ሶስት ሄክታር ላይ ጥሩ ነገር ተገኘ ጥሩ ነገር ሲገኝ እሱኛውን ደግሞ ስኬል አፕ ማድረግ ስለሚፈለግ ያው ስልጠና ሲሰጣች ለአርሳደሮቹ ማለት ነው ይሄን ሁሉ ሄክታር የሚሸፍ ያሉ አርሳደሮች ደግሞ ባርዛፋቸውን ለመቁረጥ ፈቃደኛ ሆኑ ይሄ ተሰራ ይሄ የሚታየው ነገር እንግዲህ ያው የምታዩት ነው አርዛፍ እንግዲህ መዘራት አለበት አስፈላጊ ነው በሀገራችን በዋናነት እንኳን ግንባታ ግባቶች እንጠቀምበታለን ብሎውም ደግሞ ለማገዶ ፍጆታነት ይውላል ስለዚህ እነህን የባህር ዛፍ ዝርያዎች ወይ የተለያዩ ዝርያዎችን መትከል ያለብን ማርጂናል በሆኑ አካባቢዎች ለምሳሌ ለሰብል ሊሆኑ በማይችሉ ቦታዎች መተከል አለበት ምናልባት በ2021 ማዕከላዊ ስታቲክስ ኤጀንሲ ባወጣው ለሰብሎች አጠቃላይ ወደ 15 ሚሊዮን ሄክታር ነው የተሸፈነው ስለዚህ ይሄን ቁጥር ከፍ ለማድረግ ለሰብል ቤልት የሆኑ ኤሪያዎችን ባህር ዛፍ ከምንተክል ሰብሎችን ብንቀይር አንደኛ የምንጠቀመውን ለሰብል የምንሰጠውን ቦታ ይዞታ ከፍ ያደረግልናል ሁለተኛ ደግሞ አሁን ባለው የከተማ እድገት ወይ ደሞ የምንለው ቦታዎችን እያጠበበ ነው የሚሄደው ስለዚህ ይሄን ምርታማነት የምንጨብረው በሁለት ምክንያቶች ነው አንደኛ ያለንን ቦታ በማስፋት ነው ሁለተኛ ደግሞ ባለን በተወሰነች ኤሪያን ምርትና ምርታማነትን ከፍ ማድረግ ነው ስለዚህ ባህር ዛፍ መተከል ያለባቸው ቦታዎች ይኖራሉ ማርጅናል የሆኑ ኤሪያዎችን ለሰብል ደግሞ የሚያስፈልጉ ቦታዎችን በሰብል ብንጠቀም ምርትና ምርታማነትን ከመጨመር የምግብ ዋስትና ከማረጋገጥ አንጻር ትልቅ ፋይዳ ይኖረዋል እንግዲህ አምና በሶስት ሄክታር ብቻ እና በአንድ አርሶ አደር ላይ ነው እንደ መነሻ ሙከራ አርገን የማሳየት ስራ የሰራ ነው እንግዲህ የአምናውን ተሞክሮ ዘንድሮ በማስፋት ከሶስት ሄክታር ወደ 8 ሄክታር በሶስቱ ዋና ዋና ሰብሎች በጤፍ በምግብ ገብስ እና በዳቦ ስንዴ የተሸፈነበት ሁኔታ ነው ያለው የዳቦ ስንዴ ብንመለከት ወደ 33 ሄክታር አካባቢ እዚህ በገልገል ኩዩ ቀበሌ ላይ ተሸፍኗል ጤፍ ደግሞ ወደ 39 ሄክታር አካባቢ የሚሆን ሸፍነናል በምግብ ገብስ ደግሞ ወደ 8 ሄክታር የሚሆን የሸፈንበት ሁኔታ ነው ያለ ማለት ነው እና ይሄ በአጭሩ የሚያሳየን ምንድን ነው አርሶ አደሩ በአምና ባሳየነው ሰርቶ ማሳያ ስራ ምን ያህል ተነሳሽነት እንደፈጠረበት ምን ያህል ቁጭት እንዳደረበት እና አሁን ላይ የምትመለከቱት ነገር ከፍተኛ የሆነ ጠቀሜተውን አርሶ አደር ተገንዝቦ ሙሉ በሙሉ በቋሚነት የእርሻ ማሳቸውን ያስያዙትን ባህር ዛፍ እየነቀሉ ወደ ሰብል ማምረት የገቡበት ሁኔታ እንዳለ ነው የምንመለከተው ይህን ድሮ እርሻ መሬት ነው ባህር ዛፍ ዝም የዘራ ነው ይህንም ቢነቅሉ አርሶ አደሮቹ በጣም የአካባቢ አርሶ አደሮች የገሪቷ አርሶ አደሮች ተጠቃሚውን አሉ በርዛፋውን ለመሸጥ ነው እህልም ሰርተኩ መሸጥ ይቻላል ግን የበርዛፉ ውጤት ከህሉ ጋር አይገናኝም እኔ በርዛፉን ተክዬ ቤት መቀመጥ ለእኔ ምንም ትርጉም የለም ግን ሰርቼ ብለወጥ ለእኔም ለራዝም ለቤተሰቤም ለአገሪቷም ትርፍ ነኝ ከሰራው ማለት ነው ያ ነገር ትርፍ ነው ብዬ ገምታለሁ እንደኔ ማለት ነው ማእከሉ ይህንን ተሞክሮ በስፋት መቀጠል ነው የሚፈልገው ይህን ተሞክሮ ስናደርግ ደግሞ ዛሬ ያስፈልጋል ምርጥ ዘር የተለያዩ ሰብሎች ምርጥ ዘር ያስፈልጋል ዘር በመስጠት አስፈላጊም ትብብር እናደርጋለን የማዕከሉ አቅም በሚችለው መጠን እንደገና ደግሞ እኛ መስጠት ብቻ ሳይሆን አሁን እዚህ ጋር በክላስተር የተዘራው እያንዳንዱ የሶስቱ ማሳ ሰብሎች ዘር ገበሬው እንዳይበላው እንዳይሸጠው ተደርጎ ለሌላ ገበሬ ደግሞ እንዲያስተላልፍ የአሰራር መስፈርቶችን እንዘረጋለን ሌላው ደግሞ ባህር ዛፍ የነበረበት መሬት እህል ሲዘራ ውጤታ ሆነ እንጂ በላቦራቶሪ ያየ ነው ነገር የለም ስለዚህ እኛ በሀገር አቀፍ የአፈርን ላቦራቶሪን የሚያስተባብር ስራ ስላለን በዛ ላቦራቶሪ የአፈሩንም ሁኔታ ውዝ እናያለን ማለት ነው ከዚህ በኋላ እንደገና ደግሞ አስፈላጊውን እገዛ እናደርጋለን ማለት ነው ሶስተኛ እንግዲህ አሁን ዘንድሮ እዚህ ላይ አሁን ለምሳሌ እንደምታዩት ይሄ ስንዴ ነው አደል የተዘራው በስንዴ በሚቀጥሉ አመት ደግሞ ስንዴ መዘራት የለበትም ገብስ የተዘራበት ላይ በሚቀጥለው ገብስ መዘራት የለበትም ጤፍ የተዘራበት ላይ በሚቀጥለው ጤፍ መዘራት የለበትም ና ክሮፕ ሮቴሽን የሚባል ወይም ደግሞ አፈራርቆ ማረስንም ደግሞ ያንንም ደግሞ ለገበሬው እናስተምራለን ስለዚህ አስፈላጊውን ቴክኒካዊ እና ሙያዊ ማቴሪያልም ድጋፍ በማድረግ አስፈላጊውን ይገዛ ማዕከላችን ከዚህም ቀበሌ ባለፈ በሀገር ደረጃ እገዛ ለሚፈልጉ አካላት ሁሉ እገዛ ይሰጣል ማለት ነው እነዚህ አዲስ ነገር ለመሞከር ወደኋላ ያላሉ ብርቱ አርሶአደሮች ያደረጉትን ጥረት በውጤት ለመደምደም አሁንም ቀጣይ ትጋቶች ይጠበቁባቸዋል ማሳው አሁን ከደረሰበት ደረጃ አንጻር የሚያስፈልገውን እንክብካቤ ማሟላትና ድኅረ ምርት አያያዝን በአግባቡ መተግበር እናም ዛሬ አርሶ አደሮቹንና የግብርና ባለሙያውን ያደሳ ንጉሴን የጋራ ጉዳይ ያገናኝቷቸዋል እንዴት እንዴት ናችሁ ሰላም ናችሁ ወይ ዳና ናችሁ እንዴት ነው ምርቱ ያለበት ሁኔታ ምን ይመስላል አረሙስ እንዴት ነው አሁን ምን እያረጋችሁት ነው አረም ነው ብዙ ወረም ባይኖሩ ያክረምት ላይ ስለታረም የቀራችሁን እያረምነ አሁን ያው በመሀል በመሀል ያለውንም ውስጥ ውስጥ ያለውንም አረሞችን በማስወገድ ይህንን ዘር ወደ ተሻለ ገበሬዎች ለማስተላለፍ ስለሚረዳን አንደኛ እዚህ ውስጥ ያለውን አረም በማንሳት ሁለተኛ ነገር ደግሞ የተለየ ዘርም ካለ እንደዚህ አሁን ጫፍጫፋቸው ወጣ ወጣ ያሉ አሉ እነሱንም በማስወገድ መስራት አለብን ሁለተኛ ነገር ደግሞ ይሄ ዘር ምርጥ ዘር ስለሆነ ለሌላም በአስዋደሮች አሳልፈን ስለምንሰጠው አረሙ በደንብ እንትን ይበል ሁለተኛ ነገር ደግሞ አጨዳው ላይ አጨዳው ላይ አጨዳው ላይ ጥንቃቄ በተሞላበት ታጭዶ በደንብ ተከምሮ ቢቻለን ደግሞ ኮምፓይነር ካገኘን በኮምፓይነር እንዲሰራ በማድረግ ዘሩን በጥራት ለሌላ አስዋደር ማሳለፍ አለብን ለምግብነት የሚውለውን እንደዛው ለምግብነት በማዋል ለዘር የሚሆነውን ደግሞ እንደዛው ለዘር የሚሆነውን ለይተን ብክነት እንዳይኖር በጥንቃቄ በማጸድ ክመራ ላይም ጥንቃቄ በማድረግ በመካከል ብክነት እንዳይኖር አድርገን ለዘር የሚሆነውን ለዘር በመለየት እንደዚሁም ደግሞ ለምግብነት የሚውለውንም ደግሞ ለምግብነት መለየት እንዳለብን ይህንም በዚህ አጋጣሚ ያደራላችሁ እዳለሁ ስለ አዳመጣችሁን ያመሰግናል ተመልካቾቻችን እንግዲህ እንደምትመለከቱት ቀደም ሲልም እንደተገነዘባችሁት እነዚህ አርሶ አደሮች ቀደም ሲል ይህን የእርሻ መሬታቸውን በባህር ዛፍ ሸፍነውት ነበር አሁን ግን ባህር ዛፉን ነቅለው ይህንን የመሰለ የምግብ ሰብል ማምረት ችለዋል ማለት ነው እንግዲህ በቀጣይ ቀናትም ወደ መሰብሰቡ ይገባሉ ማለት ነው እናም እንግዲህ የምግብ ዋጋ ከፍ ባለበት በዚህ ወቅት የእነዚህን አርሶ ተሞክሮ ሌሎች የኢትዮጵያ አርሶ ቢከተሉት መልካም ነው የሚለው የዛሬው የወደ ገጠር ፕሮግራማችን ዋነኛ መልእክት ነው ፕሮግራሙን አዘጋጅቼ ያቀረብኩላችሁ እኔ አለነባዩ ከካሜራ ባለሙያው ዘሪውን ብርሃኑ ጋር በመሆን እዚህ ላይ እንሰናበታችኋለን ጤና ይስጥልን